ኢትዮጵያ በተለይም ደግሞ በቀደመው ዘመን የውሃ ሀብቷ ላይ የነበራት ቁጥጥር ምን ይመስላል? ባችን ወደ 125 ተጠግቷል ይባላል። ያ ከሆነ የውሃ እጥረት ውስጥ ገብተናል። በትክክል አሁን በነፍስ ወከፍ ከ1000 በታች ወርዷል። ወደ ቀይ ባህር ከመመለስ ካለን መሻት አኳያ እንዴት ይታያል? ኢትዮጵያ ወደብ ሰጥተናት ቀይ ባህር ላይ ለባህር ኃይልም ለወደብ መጠቀም ትችላለች የሚል ጥያቄ ያነሱ ነበርና በወቅቱ አጠቃላይ ጎረቤቶቻችን ከኢትዮጵያ በሚፈሱ ወንዞች የሚጠቀሙ ናቸው። ግብጽም ሱዳንም እስከ 3500 ሜጋዋት ኃይል ከኢትዮጵያ ለመግዛት ተስማምቶ ቀደም ሲል የነበረውን እኔ ብቻ ልጠቀም የሚል አስተሳሰብ ሊቀይረው ይችላል። ዓለምም ፍትሃዊ ከሆነች ሁለቱን ሚዛን ላይ አድርጋ ካየችው እነዛ ስምምነቶች ውድቅና ጠፊ ነው የሚሆኑ፣ ተቀባይነት አይኖራቸውም። ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን፣ ቀይ ባህረኛ መሰናዶ ሳምንቱን ጠብቆ ዛሬም ተመልሷል። ከዚህ በፊት እንደምናደርገው እንደተለመደው የተለየ እንግዳ የተለየ ርዕሰ ጉዳይ ይዘን የመጣ ነው። አብራችሁ እንድትሆኑ ደግሞ በአክብሮት እንጋብዛችኋለን። ፕሮግራሙን በማዘጋጀትና በማቅረብ ደረሰ አማራ አብሬያችሁ አለው። ለዛሬው እንግዳ አድርገን እዚህ የጋበዝናቸው የውሃ ሀብት አስተዳደር ተመራማሪ የሆኑት አቶ ፈቅህ አህመድ ነጋሽ ናቸው። አቶ ፈቅህ አህመድ ነጋሽ እዚህ ድረስ በቀይ ባህርና በአባይ ጉዳይ እንደዚሁም በአጠቃላይ በኢትዮጵያ ብሔራዊ ጥቅም ዙሪያ ያለውትን ሀሳብ እይታዎትን ሊያጋሩን እዚህ ስለተገኙ በቅድሚያ እጅግ አድርጌ አመሰግናለሁ። አመሰግናለን። መልካም። ተመልካቾች፣ ወደ ውይይታችን በቀጥታ ከመግባታችን በፊት ግን ርዕሰ ጉዳያችንን ላስታውሳችሁ። የአፍሪካ የውሃ ማማ በመባል ኢትዮጵያ ትታወቃለች። ነገር ግን የውሃ ቁጥጥራችን፣ አጠቃቀማችን እንደዚሁም ደግሞ ለሀገሪቱ እድገት ያለውን አስተዋጽኦ በጉልህ ስንጠቀመው አይስተዋልም እና ከዚህ ጋር በተገናኘ በአፍሪካ ቀንድና በአፍሪካ የውሃ ማማ የሆነችው ኢትዮጵያ ይህንን ሀብቷን ተጠቅማ ወደ ባህሩ ወይንም ደግሞ የባህር በር ለማግኘት እንዴት ልትጠቀመው ትችላለች ይህንን ሀብት በሚለው ርዕሰ ጉዳይ ላይ ነው የምንነጋገረው። አብራችሁ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ወደ ውይይታችን ከመግባታችን በፊት ግን የተዘጋጀ ቪዲዮ አለ። እሱን እንድትከታተሉ በቅድሚያ ጋብዛችኋለሁ። የሳይንስ ሊቃውንት በአባይ ወንዝ ላይ ያለውን አለመግባባት ንትርክና ፍትጊያ ለመፍታት የሚረዳና አዲስ ለውጥ የሚያመጣ የመፍትሄ ሐሳቦችን ከማፍለቅ አልቦዘኑም። አባይ በዓለም ላይ ካሉት ረጃጅም ወንዞች አንዱ ነው። ወደ 11 የምስራቅ አፍሪካ ሀገራትን በማካለል የመጠጥ ውሃ፣ የኃይል ምርት፣ የግብርናና የባህል ሀብት በመሆን ግልጋሎት ይሰጣል። ይሁን እንጂ የአባይን የውሃ ሀብት መጠቀምና ማልማት ጋር በተያያዘ ለረጅም ጊዜ የውጥረት ምንጭ ሲሆን ተመልክተናል። እንዲህ አይነቱ አለመግባባት የተፋሰሱ ሀገራትን የትብብርና የጋራ ተጠቃሚነት እድሎችን አጨልመዋል። በአፍሪካ የኃይል የውሃና የምግብ ፍላጎት ከጊዜ ወደ ጊዜ እየጨመረ በመምጣቱ በአባይ ወንዝ ላይ የሚስተዋሉ አለመግባባቶችን ለመፍታት የተሻለ መፍትሄ በሚል በእንግሊዝ ማንቸስተር ዩኒቨርሲቲ አስተባባሪነት በ11 ምሁራን ቅንጅት ተጠንቶ የቀረበው ጥናት አለመግባባቶችን መፍታት የሚያስችል የተስፋ ጭላንጭል ያሳየ ተብሎለታል። ኔቸር ዋተር በተሰኘው ጆርናል ላይ የታተመው ይህ ጥናት ከነባር የውሃ ተኮር ስምምነቶች ይልቅ የዓለም አቀፍ የኤሌክትሪክ ኃይል ግብይት በአባይ ውሃ ዙሪያ የሚፈጠሩ አለመግባባቶችና ግጭቶችን ለመቅረፍ የተሻለ መሆኑን ለማሳየት የተቀናጀ የውሃ ሀብትና ኤሌክትሪክ ኃይል ስርዓት በሚል ጥናቱ በዝርዝር ቀርቧል። የመጀመሪያው የጥናቱ ተሳታፊ ዶክተር ሚካያስ ቲቻ በጥናት ግኝታቸው በተለምዶ እንደ አባይ ባሉ ወሰን ተሻጋሪ ወንዞች ውስጥ ያሉ የውሃ አለመግባባቶች የሚቀርቡት ውሃን ማዕከል ባደረገ እይታ ነው፣ ነገር ግን ከውሃ ሀብቶች ማለትም ከውሃ የሚመነጨው ኤሌክትሪክ፣ ሰብልና አሳ ሀብትን በጋራ መጠቀምን ስለሚያካትት የኤሌክትሪክ ግብይት ሁሉንም ተጠቃሚ የሚያደርግ ሁኔታን ይፈጥራል ሲሉ አስቀምጠዋል።
የጥናቱ ተባባሪ ሆኑትና በቶሮንቶ ዩኒቨርሲቲ ረዳት ፕሮፌሰር መሐመድ በሽር በበኩላቸው የአባይ ተፋሰስ ሀገራትን በኃይል አቅርቦት ማስተሳሰር ለዘላቂ የውሃ ሀብት አስተዳደርና ለክልላዊ መረጋጋት አስተዋጽኦ ሊያደርግ ይችላል ባይ ናቸው። በማንቸስተር ዩኒቨርሲቲ የውሃ ምህንድስና ተመራማሪና የጥናቱ ተሳታፊ ፕሮፌሰር ጁሊያን ሃሮን በገለጻቸው ባለም የውሃ አጠቃቀምን በተመለከተ ያለ መግባባት ማዕከል ሆኖ የዘለቀው ታላቁ የኢትዮጵያ ህዳሴ ግድብ መሆኑን ጠቅሰው ግድቡ የኢትዮጵያን ኤሌክትሪክ ኃይል አቅርቦት ከማሻሻል ባለፈ ወደ ጎረቤት ሀገራት መላክ የሚያስችል ነው። ፕሮጀክቱ በኢትዮጵያ በሱዳንና በግብጽ መካከል በውሃ መብትና ተደራሽነት ላይ ያለ መግባባት የፈጠረ ቢሆንም የቀረበው ዝርዝር ጥናት በሶስቱ ሀገራት መካከል ሊደረጉ የሚችሉትን የኤሌክትሪክ ኃይል ንግድ በአባይ ተፋሰስ ውስጥ ያሉትን ጨምሮ 13 የምስራቅ አፍሪካ ሀገራትን ያጠቃልላል። በዚህም የኤሌክትሪክ ንግድን በማሳደግ ሀገራቱ የውሃ እጥረትን በአንድ ጊዜ መፍታት፣ የውሃ ኃይል ማመንጨትን ማሳደግ፣ የኃይል መቆራረጥን ማስቀረት እና የካርበን ልቀትን መቀነስ እንደሚችሉ በጥናቱ ተመላክቷል። በጥናቱ የተሞከሩት የኤሌክትሪክ ኃይል ግብይቶች የተፋሰሱን ሀገራት ብሔራዊ ጥቅማቸውን ሊያስጠብቁ የሚችሉ የተለያዩ መፍትሄዎችን እንደሚሰጥ ያሳያል ብለዋል። ጥናቱ በአባይ ወንዝ ተፋሰስ ዙሪያ የሚስተዋሉ ስብስብ ጉዳዮችን በዝርዝር የተመለከተ ሲሆን ግንባታው በመገባደድ ላይ የሚገኘው ታላቁ ህዳሴ ግድብ ለቀጠናው የተሰሰረና ትብብር ያለውን ጠቀሜታ አጉልቶ ያሳያል። ተመራማሪዎቹ በጥናታቸው እንዳስገነዘቡትም የኤሌክትሪክ ኃይል ግብይት በአባይ ወንዝ ላይ የሚስተዋሉ አለመግባባቶችን የመፍታት አቅም እንዳለው ገልጸው ጉዳዩን ከህግ አንጻር በመገምገምና ተጨማሪ አዋጭ ጥናቶችን በማድረግ ተግባራዊ ቢደረግ የተሻለ እንደሆነ አስገንዝበዋል። ተመልካቾች ቪዲዮውን ተመልክተን ተመለሰን ተገናኘን። አሁን ወደ ውይይታችን እንገባለን። እንግዲህ አቶ ፈቃ አህመድ እዚህ ድረስ ለመጡ በጣም ነው ማመሰግነው። በቅድሚያ ግን ብዙ ሰዎች እንደው አቶ ፈቃ አህመድ ማን ናቸው የሚል ጥያቄ ሊያነሱ ይችላሉ። እኛ እናቆታለን፣ ብዙ ሰዎች ያውቃሉ፣ የማያውቁት ሊኖሩ ስለሚችልም እስቲ በቅድሚያ ስለራሱ አጭር ነገር ይንገሩንና ወደ ውይይታችን እንገባል። በአብዛኛው የሰራሁት ህይወቴን በሙሉ በውሃ ላይ ነው። ስራ ሲጀምር የኢትዮጵያ ሸለቆች ልማት ጥናት ባለስልጣን የሚባል መስሪያ ቤት ነበረ። በተለይ ተፋሰስን መሰረት ያደረገ የውሃ አስተዳደር ኢትዮጵያ ውስጥ ያስተዋወቀ መስሪያ ቤት ነው። ኋላም እሱ መስሪያ ቤት ነው እንግዲህ ከውሃ ሀብት ባለስልጣን ከግብርናም የተወሰኑ ክፍሎችን ወስዶ የውሃ ሚኒስቴርን ያቋቋመው። ከዛ በኋላም ወደ ውሃ ሚኒስቴር ገብቼ በተለያዩ ደረጃዎች ላይ ለበርካታ አመታት ሰርቻለሁኝ። መጨረሻም ላይ በዚህ ናይል ትብብር መድረክ ወይም ናይል ቤዝን ኢኒሽቲቭ በሚባለው ተቋም ውስጥ አዲስ አበባ ላይ አንድ ጽህፈት ቤት አለ፣ የምስራቅ ናይል ቴክኒክ አህጉራዊ ጽህፈት ቤት ወይም በምህጻረ ቃል ኢንትሮ ተብሎ ይታወቃል። እዛም በዋና ስራ አስኪያጅነት ሰርቻለሁ። ኢትዮጵያን ወክዬ በርካታ መድረኮች ላይ ተገኝቻለሁ፣ በድርድርም በሌሎች ስራዎችም ላይ እና ይህን ይመስላል። ውሃ ዙሪያ ላይ ያለኝ ልምድ ትምህርትም ቢሆን በውሃ ዙሪያ ላይ ነው፣ በውሃ ሀብት አስተዳደር ነው የሁለተኛ ዲግሪ የሰራሁት። የውሃ አስተዳደር ተመራማሪ መሆን እንደዚህ አይነት ዘርፎች ብዙ አንመለከትም እና በዚህ ዘርፍ ላይ ደግሞ ስላሉ እና ደግሞ ስለሚያበረክቱት ነገር በጣም እጅግ አድርገን እናመሰግናለን። ወደ ውይይታችን በቀጥታ ለመግባት ከትናንት እስከ ዛሬ የነበረውን ሁኔታ ለማስታወስ ብንሞክር ጥሩ ነው ብዬ አሰብኩኝ። እንግዲህ ቀደም ባለው በተለይም በቅኝ ግዛት ዘመን እንግሊዞች በተለይ በአፍሪካ ቀንድ ከፍተኛ የሆነ ቁጥጥር የነበራቸው እንደሆነ ይታወቃል። በተለይ ደግሞ የአባይን ተፋሰስ ከመነሻው ጀምሮ ለመቆጣጠር የሄዱበትን ርቀት እንደዚሁ እናስታውሳለን። ጣናን ሲለኩ ሲሰፍሩልን የነበሩትም እነሱ ናቸው። በታሪክ አጋጣሚ ኢትዮጵያ በተለይም ደግሞ በቀደመው ዘመን የውሃ ሀብቷ ላይ የነበራት ቁጥጥር ምን ይመስላል? እንግሊዞች ሌሎችም መጥተው ውሃችንን ለመቆጣጠር ያደረጉት ጥረት አለ፣ ግን ከራሷ የሚመነጨውን ሀብት ኢትዮጵያ ለመቆጣጠር የሄደችበት ርቀት ምን ይመስላል የሚለውን እንደ መንደርደሪያ እናንሳው። እንግዲህ ኢትዮጵያ ውስጥ
ዘመናዊ የውሃ ሀብት አስተዳደር ተጀመረ ተብሎ የሚታወቀው ከ1950ዎቹ መጀመሪያ አካባቢ ነው። ከዛ በፊት ግን ያለው ሁኔታ ምንድነው የሚመስለው? አንድ የሀገራችን ህዝብ በጣም ብዙ አልነበረም። ከዛም ባለፈ ደግሞ ግብርናችን በዝናብ ላይ ተመሰረተ ነው። ዝናቡ በጣም አስተማማኝ ነበር። ዝናብ ላይ የተመሰረተ ግብርና አገሪቷን በሚገባ መመገብ ይችል ነበር። በዚህ የተነሳ ውሃው ላይ ብዙም ትኩረት ሳይሰጥ ቆይቷል። ግን በ1950ዎቹ አካባቢ ከፍተኛ ውድድር ነበር በአገራቶች መካከል ውሃውን ቀድሞ ለመጠቀም። ያኔ ነው እንግዲህ ኢትዮጵያ ለመጀመሪያ ጊዜ በአባይ ወንዝ ላይ ከአሜሪካ መንግስት ጋር በመተባበር በወቅቱ የነበሩት አጼ ኃይለ ሥላሴ ናቸው የአባይ የመሬትና የውሃ ጥናት የሚባል ጥናት ያስጠኑት። ናይንንም ጥናት ለማስጠናት በስራዎች ሚኒስቴር ውስጥ አንድ መምሪያ ተከፍቶ ነበር። የውሃ መምሪያ የመጀመሪያ ተቋምም ተብሎ የሚታወቀው እሱ ነው። በዚያን ወቅት እንግዲህ ያው እስከ 10 ሚሊዮን ዶላር በመክፈል አጼ ኃይለ ሥላሴ የአባይን ወንዝ ጥቅም ላይ ለማዋል የሚያስችል ጥናት አስጠንቷል። ያ ነው እንግዲህ ዛሬም ቢሆን በተለይ አባይ ውስጥ ለሚደረጉ ስራዎች ትልቅ መሰረት የጣለው። በተከታታይ ግን ያው አዋሽ ላይም ዋቢ ሸበሌ ላይም ሌሎች ተፋሰሶች ላይ እንደዚህ በውጭ ድርጅቶች አማካኝነት ጥናቶች ሲጠኑ ነበረ። በተከታታይም አዋሽ ላይ ደግሞ ያተኮሩ ልማቶች ይካሄዱ ነበረ፣ በርካታ ልማቶች። እና በጠቅላላው ኢትዮጵያ ውስጥ በተለይ ውሃ አጠቃቀሙን በተመለከተ መሰረታዊ ስራዎች የተሰሩት በ1980ዎቹ እና 1990ዎቹ ውስጥ ነው ማለት ይቻላል። በጣም 1980ዎቹ ውስጥ አንድ ሶስት መስሪያ ቤቶች ይሰሩ እንደነበረ ይታወቃል። የውሃ ሀብት ኮሚሽን የሚባላል፣ የውሃ ሀብት ባለስልጣን የሚባላል፣ አዲስ አበባ ውሃ እና መጠጥ ባለስልጣን የሚባላል፣ ኋላም የኢትዮጵያ ሸለቆች ለማጠናት ባለስልጣን የሚባል ተቋቋሚ። ያ ደግሞ በተለይ ተፋሰስን መሰረት ያደረገ የውሃ ሀብት አስተዳደርን ለማስተዋወቅ ኢትዮጵያ ውስጥ የተቋቋመ መስሪያ ቤት ነበረ። ትልቅ ምርታ የመጣው ደግሞ 19 በነጮች አቆጣጠር 1995 ወይም በእኛ 1987 ላይ የውሃ ሚኒስትር ደረጃ ወደ ሚኒስትር ለመጀመሪያ ጊዜ ከፍ ያለበት ጊዜ ነበረ። በተለይ ወደዚህ ሲኬድ ኢትዮጵያ በቃ በድንበር ተሻጋሪ ወንዞች ላይ ለመደራደር ዝግጅት የጀመረችበት ጊዜ ነው። ከዛ በፊት ብዙም እንቅስቃሴ አልነበረም። ትብብሮች ላይ እንሄዳለን፣ እንሳተፋለን። በታዛቢነት ነው በአብዛኛው። የተወሰኑ ድርድሮች ይጀመራሉ፣ ይቋረጣሉ ሳይቋጩ። አልፎ አልፎም ደግሞ የተስማማንባቸውም ስምምነቶች ብዙም ወደ ሌላ ስምምነት የሚያሸጋግሩን እንጂ መሰረታዊ አልነበሩም። ግን በ1987 ላይ የውሃ ሚኒስቴር ተቋቋመ። በመቀጠል የውሃ ፖሊሲ ለመጀመሪያ ጊዜ የውሃ አስተዳደር ፖሊሲ ተዘጋጀ። ተከታታይ የማስተር ፕላን ጥናቶች፣ በጣም ግዙፍ ጥናቶች ናቸው እኚህ የማስተር ፕላን ጥናቶች። የአባይ ተፋሰሶች ላይ የአባይ ተፋሰሶች ስል አራት ተፋሰሶች ናቸው እንግዲህ። ናይል አባይ የሚባለው ነገር እኛ ሀገር ውስጥ በጣም ነው የሚቀላቀለው። ወደ ናይል የሚገቡ አራት ተፋሰሶች ናቸው ከኢትዮጵያ፣ የመረብ፣ የተከዘ፣ የአባይና የባሮ አኮቦ ናቸው። እነኚህን ኦሞ ግቤን ጨምሮ በተለይ በአምስቱ ላይ በጣም ከፍተኛ ሀብት በማፍሰስ የማስተር ፕላን ጥናቶች ተጠኑ። እነኚህ ጥናቶች ዋና አላማቸው ያው በውሃው ላይ በቂ መረጃ እውቀት እንዲኖር እና የልማት እቅድን እንዲያሳዩ ነው። ሁለተኛ አላማቸው ደግሞ ከተጋሪ አገሮች ጋር ለመደራደር መሰረታዊ መነሻ ይሆናሉ ተብሎ የተዘጋጁ ናቸው። ኋላ በመቀጠል ግን ለሁሉም ተፋሰሶች እነኚህ ማስተር ፕላኖች ተዘጋጅተዋል። በመቀጠልም ያው የውሃ ሀብት ስልት ስትራቴጂ ተዘጋጀ፣ ፕሮግራም ወጣ፣ ወደ ልማት የተገባበት ሁኔታ ነው ያለው። እንግዲህ ሀገራችን የውሃ ሀብት አላት። ምናልባት እንደሚባለውም የውሃ ሀብታችን በጣም ሰፊ እና ሀብታም አይደለንም። ብዙ ሰዎች የኢትዮጵያ የውሃ ማማ የሚለውን በጣም የውሃ ሀብታም አድርገው ይወስዱታል። የውሃ ማማ የሚለው ግን ትክክለኛው ትርጉሙ ከከፍተኛ ቦታ ውሃን ወደ ተለያየ አቅጣጫ የሚለቅ ለማለት ያክል ነው። ብዙ ወንዞቻችን ደጋው ላይ ከሚወንዘው ከሚፈሰው ከሚዘንበው ዝናብ ተነስቶ ወደ ሁሉም ጎረቤቶቻችን ሀገር ይፈሳሉ እና ያ ማማ የውሃ ማማ ይመስላል ከሚል የመጨ ነው እንጂ ሀገራችን የውሃ ሀብታም አይደለችም። በዓለም አቀፍ ደረጃ አንድ ሀገር
ያለው የውሃ ሀብት ለህዝብ ተከፋፍሎ በአመት ከአንድ ሺ ሜትር ኩብ እና አንድ ከዛ በታች ከሆነ የአገር የውሃ እጥረት ውስጥ ገብቷል ይባላል። እኛ ያለን የውሃ ሀብት በአማካይ 123 ቢሊዮን ሜትር ኩብ ነው። ታዳሽ ሀብታችን በአመት የገጸ ምድር ውሃን ስንወስድ እንግዲህ አሁን ህዝባችን ወደ 125 ተጠግቷል ይባላል። 125 ሚሊዮን ያ ከሆነ የውሃ እጥረት ውስጥ ገብተናል በትክክል። አሁን በነፍስ ወከፍ ከአንድ ሺ በታች ወርዷል። ያ ብቻ ሳይሆን ደግሞ ያለው የውሃ ሀብታችን ከጎረቤቶቻችን ጋር ተካፍለን የምንጠቀመው ውሃ ነው። የመሬት አቀማመጡ ደግሞ የሀገራችን ውሃውን በአግባቡ ልማት ላይ ለማዋልም በጣም ፈታኝ ሁኔታዎች አሉ። ውሃ የማከማቸት አቅማችን እስካሁን ድረስ በጣም ዝቅተኛ ነው። የህዝብ አሰፋፈራችን እና የውሃ ግኝት በጣም የተዛባ ነው። በርካታ ውሃ ያለው አገራችን ውስጥ በምዕራባዊ አገራችን ክፍል ውስጥ ነው። ተከዜ ላይ፣ አባይ ላይ፣ ባሮ፣ አኮቦ፣ ኦሞ፣ ጊቤ የተሻለ ውሃ አላቸው። ሌሎቹ ካሉን 12 ተፋሰሶች ውስጥ 8ቱ ውስጥ የውሃ እጥረት ነው ያለው። በአብዛኛው ህዝባችን የሚኖረው ደግሞ ይህ ውሃ እጥረት ያለበት ምስራቃዊ ክፍል ላይ ነው እና እነኚህ ሁኔታዎች ስናይ የውሃ ሀብታችን እንዲህ ብዙ ነው የምንለው አይደለም። ይሁን እንጂ ካሉን ሀብቶች አኳያ ስናይ ደግሞ ስልታዊ ጥቅም የሚሰጠው የውሃ ሀብታችን ነው ማለት እንችላለን። ምክንያቱም እስካሁን ድረስ ወጥቶ ለህዝብ ጥቅም ላይ የዋለ ነዳጅ የለንም፣ ወይንም ስልታዊ ሚኔራሎች የሉንም። የውሃ ሀብታችን ግን እንዳለን ይታወቃል። በአግባቡ ተቆጣጥረን ጥቅም ላይ ካዋለን የሀገራችንን ኢኮኖሚ የማሳደግ የህዝባችንን ኑሮ የማሻሻል አሁን ህዝቡ ካለበት ጎስቋላ ኑሮ የማውጣት ለምግብ ዋስትና፣ ለጤንነት፣ ለኃይል ዋስትና እና ሌሎችን በርካታ ተግባራት ማዋል እንችላለን እና በአግባቡ መጠቀም ከቻለን ያንን ማምጣት ይቻላል የሚል እምነት ነው ያለ። እንግዲህ የግንዛቤ መጠኑ ከጊዜ ወደ ጊዜ ከፍ እያለ ውሃ ደግሞ በጣም ለአንድ ሀገር አስፈላጊ መሆኑም ግንዛቤው ከፍ እያለ የመጣበት ሁኔታ ነው። ከእርሶም ማብራሪያ ለመረዳት የሞከርኩት እንግዲህ አሁን ላይ ደግሞ ኢትዮጵያ ብሔራዊ ጥቅሞቼ ናቸው ብላ ከምትለያቸው ጉዳዮች መካከል በዋናነት አንደኛው የአባይ ውሃ ነው። ሌላኛው ደግሞ ከቀይ ባህር ጋር የሚያያዝ ጉዳይ ነው እና እንደው ኢትዮጵያ እንዴት ሁለቱን ውሃዎች ተጠቅማ ወይንም ደግሞ እነዚህን ውሃማ አካላቶች ተጠቅማ በአፍሪካ ቀንድ እንዴት ወደ ገናናነቷ መመለስ ትችላለች? በዚህ ረገድ ያለ አቅምስ እንዴት ይታያል የሚለውን ጥያቄ ያስቀጥለን እናንሳ። እንግዲህ በቅድሚያ እነኚህ የውሃ ሀብቶች ማለት የቀይ ባህር እና ኢትዮጵያ የቀይ ባህር ላይ ትገኝ ነበረ ከአሁን በፊት የአባይ ወንዞችም እነኚህ ቅድም ያነሷቸው ወንዞች ምንጭ ነች ማለት ይቻላል። ይህ ለኢትዮጵያ ትልቅ ስጋት የነበረ በአግባቡ ደግሞ ብንጠቀም ኖሮ ኢትዮጵያን ወደ ከፍተኛ ደረጃ የማሸጋገር ወደ ላቀ ደረጃ የማሸጋገር አቅም የነበራቸው ሀብቶች ናቸው። ስጋት የሆነው ምንድን ነው? በተለይ ወደ ኋላ ተመልሰን ለዘመናት ኢትዮጵያ ውስጥ የተከሰቱ ጦርነቶች በተለይም ከቅኝ ገዢዎችና እንዲሁ የመስፋፋት ፍላጎት ካላቸው ጎረቤቶቻችን በተደጋጋሚ ወረራ የተሞከረው እነኚህን ሁለት ሀብቶች ለመቆጣጠር ነው። ቀይ ባህር ያው በጣም ስልታዊ የባህር መስመር ነው። ያንን መስመር ለመቆጣጠር ከፍተኛ ያልሞከረ ቅኝ ገዢ የለም ማለት ይቻላል እና ያን ለመቆጣጠር ደግሞ ኢትዮጵያን መቆጣጠር ነበረባቸው። በርካታ ወረራዎችም ቢሆን ወደ ኢትዮጵያ የሚመጡት በዛ በኩል ነው። በሁለተኛ ደረጃ የአባይንም ከምንጩ ለመቆጣጠር በተለይ እንግሊዞች፣ ጣሊያኖች እና ግብጽ አልፎ ሌሎችም ቢሆኑ እንደዚሁ የሞከሩበት ሁኔታ ነው ያለው እና ይህ ለኢትዮጵያ ለረዥም ጊዜ ስጋት ሆኖ ቆይቷል። ምናልባትም ለአገራችን ድህነት፣ ዛሬ ላለንበት ድህነት፣ ያለመረጋጋት ዋናው ምክንያቶች እነሱ ናቸው ተብሎ ነው የሚነሱት። ይህን ሀብት ግን በአግባቡ ብንጠቀም ኖሮ ወይንም ደግሞ አሁንም ቢሆን መጠቀም ከቻለን ቅድም እንዳነሳሁት ነው የውሃ ሀብታችን ካሉን ስልታዊ ሀብቶች ውስጥ አንዱ ነው። ስለዚህ በአግባቡ ከተጠቀምን ሀገራችንን ማሳደግ ይቻላል። የምግብ ዋስትና፣ የኃይል ዋስትና ማረጋገጥ ይቻላል። በጣም እንግዲህ በአባይ ላይ ከሰሞኑ የተገኘውን በትብብር የመስራት በጋራ የማደግ
እና በጋራ ደግሞ የመበልጸግ ግብን ያነገበ ነው ማለት ይቻላል። ይህንንም ከዲፕሎማሲያዊ ድል አኳያ ልንመለከተው እንችላለን ብዬ አስባለሁ። የደቡብ ሱዳን የናይል ተፋሰስ ትብብር ማዕቀፍ ስምምነትን ሙሉ በሙሉ ማጽደቋ ከብሔራዊ ጥቅማችን ወይንም ደግሞ ወደ ቀይ ባህር ከመመለስ ካለን መሻት አኳያ እንዴት ይታያል የሚል ጥያቄ ላይ የተወሰነ ነገር ቢሉን፣ ምክንያቱም ኢትዮጵያ በአፍሪካ ቀንድ በጣም ሰፋ ያለ የትብብር በጋራ የመስራት ፍላጎት መሻት ያላት ሀገር መሆኗን በተግባር ያሳየች ያለች ሀገር ናት። እንዳለመታደል ሆኖ ወይንም ደግሞ በተለያዩ የጂኦፖለቲካ ፍትጊያዎች ምክንያት በዙሪያችን ያሉ ሀገራት እንደዚህ አይነት ፍላጎትና እንደዚህ አይነት ቀና ያመለካከት ሲኖራቸው ባንመለከትም፣ ነገር ግን በኢትዮጵያ በኩል በቀጠናው ያሉ ሀብቶችን በጋራ የመጠቀም በጋራ የማበልጸግ ፍላጎትና መሻቱ በከፍተኛ ደረጃ አላትና፣ ከሰሞኑ ደግሞ የተመለከትነው ነገር ደቡብ ሱዳን ይህንን የናይል ተፋሰስ የትብብር ማዕቀፍ ስምምነትን በህዝብ ተወካይ ምክር ቤቷ ማጽደቅ ይችላለችና፣ እንደው ይህ ኢትዮጵያ በቀጠናው ላይ ያላትን ተሳትፎ ከፍ እንድታደርግ ወደ ቀይ ባህር እንድትመለስ ምን ተጨማሪ አቅም ሊሰጥ ይችላል? እንግዲህ የወሰን የድንበር ተሻጋሪ ወንዞች አገራቶቹ በተለይ የተፋሰሱ አገራት ተስማምተው ተባብረው አንደኛው የሌላኛውን ስጋት ተረድቶ ሌላኛው ደግሞ የአንዱን ፍላጎት ፍርሃት በደንብ ተረዳድቶ በጋራ የሚጠቀሙበት ሀብት ነው። ኢትዮጵያ ደግሞ እንደመታደልም እንደያለመታደልም ሆኖ ያሏት የውሃ ሀብት 100% ወይንም ደግሞ ድንበር ተሻጋሪ ወንዞች አሏት። 100% ስል ድንበር ተሻጋሪ የሆኑ ወንዞች በቀጠናው ያሉት ከኢትዮጵያ ወደ ውጪ ነው እንጂ የሚወጡት ከውጪ ወደ ኢትዮጵያ የሚመጣ አንድም ጠብታ ውሃ የለም። ስለዚህ ወደ አንድ አቅጣጫ ነው ወንዞቻችን የሚሄዱት። ጎረቤቶቻችን በዚህ ከኢትዮጵያ በሚነሱ ወንዞች ላይ ወደ 92% የሚሆን ነው እንግዲህ ኢትዮጵያ ውሃ ድንበር ዘሎ የሚወጣው ከጅቡቲ በስተቀር። እሷንም የመጠጥ ውሃ እንሰጣለን። ከዛ ውጪ አጠቃላይ ጎረቤቶቻችን ከኢትዮጵያ በሚፈሱ ወንዞች የሚጠቀሙ ናቸው። እና ይህንን አጠቃቀሙ ላይ ያው በስምምነት የሚካሄድ ነው የሚሆነው። እንግዲህ ምንድን ነው እነኚህ ሁለቱ በተለይ የባህር በርና የድንበር ተሻጋሪ ወንዞች ጥቅማቸውም አስተዳደራቸውም እነሱን የሚገዛ ህግም የተለያየ ነው። ሁለቱ በጣም የተለያዩ ናቸው። የሚገናኙበት ግን መንገዶች ሊኖሩ ይችላሉ። ያ ማለት ነው የድንበር ተሻጋሪ ውሃዎች በዓለም አቀፍ ደረጃ በጋራ ተጠቃሚነት መርህ ላይ የተመሰረተ ነው። ስለዚህ ይሄኛውንም በጋራ ተጠቃሚነት መርህ ላይ መመስረት ይቻላል። የወሰን ተሻጋሪ ውሃዎች ከህዝቦች ኑሮ ጋር ከመኖር ያለ መኖር ጋር ከህዝቦች ስልጣኔ ጋር ከእድገት ጋር ከክብርና ልዕልና ጋር ከሰላምና መረጋጋት ጋር በጣም የተቆራኘ ነው። ያም በመሆኑ በእነኚህ ወንዞች ላይ የሚደረጉ ስምምነቶች በሙሉ ቀጣይነት አላቸው። በዓለም አቀፍ ደረጃ በጣም በርካታ ስምምነቶች የተገቡበት ሁኔታ ነው ያለው። እነኚህ ስምምነቶች አንዳንድ አካባቢ ላይ አገራቶቹ ወደ ጦርነቱ እንኳን ቢገቡ የስምምነት ቀጣይነት አለው። ስለዚህ በእነኚህ ወንዞች ዙሪያ በተለይ ኢትዮጵያ በወንዙ አማካኝነት ከምትገናኛቸው አገራት ጋር እነኚህን ወንዞች ተጠቅማ ያላትን ግንኙነት ወደ ላቂ ደረጃ ማድረስ ይቻላል። ለምሳሌ ፓኪስታንና ህንድን መውሰድ እንችላለን። ፓኪስታንና ህንድ አንድ ሀገር ነበሩ፣ ባንግላዴሽን ጨምሮ እስከ 1947 ላይ ሁለቱ ሀገራት ያው ተለያዩ በከፍተኛ ግጭት። የመጨረሻ ዛሬም ቢሆን ሁለቱ ሀገራት ያው ኑክለር ታጥቆ ጠላት ናቸው። ይሁን እንጂ የሚያገናኛቸው ወንዝ አለ፣ ደግሞ እንዱስ የሚባል ወንዝ ያገናኛቸዋል። እነኚህ ሀገራት በዚህ ወንዝ ላይ ስምምነት አላቸው። 1960ዎቹ የገቡት ስምምነት አለ። ይህን ስምምነት በወንዙ ላይ ስምምነት ከፈረሙ በኋላ 3 ጊዜ ጦርነት አካሄዱ።
ስምነቱ ግን አልተቋረጠም ይከተላል። አዛረም አለ ስምነቱ ይገናኛሉ አብሮ ይሰራሉ እንደተጠበቀነውና ዓለም ላይ ያለው ሁኔታ የሚያሳየው ወንዝ ላይ ወንም ድንበር ተሻጋሪ ወንዞች ላይ የተገቡ ስምነቶች ዘላቂነታቸው የተጠበቀ ነው። ጥቅሙንም ስናይ በድንበር ተሻጋሪ ወንዞች ላይ ያሉትን ጥቅሞች ስናይ በርካታ ናቸው። ከነኚህ ውስጥ አንዱ ከወንዙ ባሻገር የሚገኙ ጥቅሞች ይባላል። እና ከወንዝ ባሻገር ማለት በባህል ሊሆን ይችላል፣ በቱሪዝም ሊሆን ይችላል፣ በኢንቨስትመንት ሊሆን ይችላል፣ በባህር በር ሊሆን ይችላል። እና ትልቅ ጥቅም ይዞ ይመጣሉ። ከወንዙም ባሻገር ወንዙ ላይ የሚያገኙት ጥቅም አለ፣ ከዛ ባሻገርም ጥቅሞች አሉ። እና ድንበር ተሻጋሪ ወንዞች በአገራት መካከል የሚፈጥሩት ግንኙነት በጣም ጠንካራ ነው። እንግዲህ የበጥንቃቄ መያዝ አለበት ይመስለኛል። እንደዛ ካልሆነ ደግሞ የሚያመጡት ችግርም በዛው መልኩ በዛው አቅጣጫ ነው። ሰላማዊ ግንኙነት ከሌለ ድንበር ተሻጋሪ ወንዞች ሰላምና መረጋጋትን ለመንሳትም አንድ መሳሪያ ሊሆኑ ይችላሉ። እና በጥንቃቄ ተይዘው እሱን መሰረት በማድረግ እሱን መነሻ በማድረግ በድንበር ተሻጋሪ ወንዞች ላይ ያለውን ግንኙነት መነሻ በማድረግ ግንኙነቱን ወደ ላቀ ደረጃ ካደረሱ የሚባለውን ወደብ የመጠቀም መብት ወይንም ደግሞ በጋራ የመጠቀም መብት በከፍተኛ ደረጃ ሊያረጋግጡ ይችላሉ የሚል እምነት ነው ያለው። መልካም። እንግዲህ ከዚሁ ጋር በተገናኘ ላነሳ የወደድኩት ሀሳብ የአባይን ውሃን ማልማትም ሆነ ጥቅም ላይ ማዋልን የመሳሰሉ ርዕሰ ጉዳዮች በተነሱ ቁጥር የመጀመሪያዎቹ ስምምነቶች ደግሞ በግብጽና በሱዳን በኩል የተደረጉ ስምምነቶች ናቸው። እነዚህ የቅኝ ግዛት ዘመን ስምምነቶች የሚባሉት ናቸው። አሁንም ለመከራከሪያ የሚቀርቡት ሀሳቦች የአባይን ውሃ የመጠቀም ጥቅም ላይ የማዋል ጉዳይ ሲነሳ ቀድሞ የሚነሳው እነዚህ ስምምነቶች ናቸው፣ የመጀመሪያዎቹ ስምምነቶች። እነዚህ ደግሞ የቅኝ ዘመን ስምምነቶች ተብለው የሚጠቀሱ ናቸው። እና አሁን ደግሞ ወደፊት እየመጣ ያለ ትልቅ ተስፋ የያዘ በአፍሪካ ቀንድ የአባይ ተፋሰስ የትብብር ማዕቀፍ ስምምነት ነው። እና እንደው ቀደም ሲል የነበረውን እኔ ብቻ ልጠቀም የሚል አስተሳሰብ ሊቀይረው ይችላል ሊባል ይችላል ይሄ ስምምነት ሙሉ በሙሉ? እንግዲህ ናይልን አባይም እየተባለ የናይልን ወንዝ በተመለከተ በጣም በርካታ ስምምነት ከተገባባቸው ተፋሰሶች ውስጥ አንዱ ነው ናይል። ይህ ስምምነት ደግሞ በጣም በሚገርም ሁኔታ ቅኝ ገዢዎች ራሳቸው እርስ በርሳቸው የተስማሙባቸው ስምምነቶች አሉ። ለምሳሌ እንግሊዝ፣ ፈረንሳይ እና ጣሊያን እነሱ ብቻ የተስማሙበት ስምምነቶች አሉ። ይህን ወንዝ በተመለከተ ምንም ባያገባቸውም እንግሊዝ ከፖርቹጋል ጋር፣ እንግሊዝ ከቤልጂየም ጋር እንደዚህ የተባለ እንግሊዝ ከጣሊያን፣ እንግሊዝ ከፈረንሳይ በርካታ ስምምነቶች ናቸው ያሉት በቅኝ ግዛቶች መካከል። ሌላው ደግሞ በቅኝ ገዢዎችና በተፋሳሱ ሀገራት መካከል የተገቡ ስምምነቶች አሉ። ደግሞ የመጀመሪያው እንዲያውም ታላቋ ብሪታንያ ከኢትዮጵያ ጋር የገባቸው 1902 ስምምነት አለ፣ እንግሊዝ ሱዳንን በመወከል። ከዛም በመቀጠል ፖርቹጋል ከኮንጎ ጋር፣ እንግሊዝ እንደዚሁ ከግብጽ ጋር የገባቻቸው ስምምነቶች አሉ። መጨረሻ ላይ የመጣው ደግሞ የድህረ ቅኝ ግዛት ስምምነቶች በግብጽና ሱዳን መካከል የተገባ ግን በቅኝ ገዢዎች መነሻውን የቅኝ ግዛት ስምምነቱ ላይ የተመሰረተ ማለት ነው። እና እሱም ከቅኝ ግዛት ውጪ የሆነ ስምምነት አይደለም። እና እነኚህን ስምምነቶች ስናያቸው በአብዛኛው የተገቡት የግብጽን የውሃ ፍላጎት ወይንም ደግሞ የውሃ መፍት ለማስከበር የተገቡ ስምምነቶች ናቸው። ለምሳሌ 1929 ስምምነት ብንወስድ በግብጽና በታላቋ ብሪታንያ መካከል ነው የተገባው። በወቅቱ ናይል ላይ መቆጣጠር የሚቻለው ውሃ 52 ቢሊዮን ሜትር ኩብ ውሃ ነበረ። ከዛ ውስጥ 48ቱን ለግብጽ፣ 4ቱን ለሱዳን ያከፋፈሉበት ሁኔታ ነበረ። ግብጽ ታላቋ ብሪታንያ እና ግብጽ ውስጥ ትልቅ ችግር ገጥሟት ነበረ። ግብጽ ውስጥ ብሔረተኞች ተነስቶ ያኔ በእንግሊዝ ቅኝ ግዛት ስር ስለነበረች ግብጽ ትልቅ ጦርነት ይካሄድ ነበረ ከቅኝ ገዢዎች ጋር። ስለዚህ አንድም
እነሱን ዝም ለማሰኘት ሁለቱም ወደ ሱዳን ለመሸጋገር ፍላጎት ስለነበራቸው ግብጽ ውስጥ ካልተመቻቸው ወደ ሱዳን ለመሸጋገር ፍላጎት ስለነበራቸው ለዛ ነው ይህን ስምምነት የተስማሙት። ስለዚህ ከውሃው አጠቃቀም ይበልጥ ፖለቲካዊ ፍላጎቱ ያመዘነ ስምምነት ነው የኛው ስምምነት። ይህ ፍትሃዊ ስምምነት ነው ውስጡ ደግሞ ስናየው ለግብጽ 48 ለሱዳን 4 የሚመድብበት ሌሎቹን ገለልተኛ ያደረገ ስምምነት ነው። በዚህ ላይ ፈራሚው ቅኝ ገዢ ነው፣ ቅኝ ግዛት የለም በአሁኑ ጊዜና የቅኝ ግዛት ስምምነት ነው ይሄ ነገር። ሌላኛው ስምምነት የድህረ ቅኝ ግዛት ስምምነት የተባለው 1959 ስምምነት ነው። ያ በግብጽና በሱዳን መካከል በሁለቱ መካከል የተካሄደ ነው። ድርድሩ ሲጀመር 1957 ላይ ኢትዮጵያ ለምሳሌ ለመደራደር ፍላጎት አሳይታ ነበር ከሁለቱ ሀገራት ጋር፣ አንቀበልም ነው ያሉት ሁለቱ ሀገራት። ስለዚህ ይሄም መነሻው የ1929 ስምምነት ላይ ተመስርቶ የተገባ ስለሆነ የቅኝ ግዛት ስምምነት ከመሆን የሚያድነው ምንም ነገር የለም። ከዛ ውጪ ስምምነቱ ያለውን ውሃ ሁለቱ አገራት አከፋፈለ። ራሱ ስምምነቱ የናይልን ውሃ ሙሉ ለሙሉ ለመጠቀም የተገባ ስምምነት ነው ማለት በሁለቱ አገራት መካከል ውሃውን ተካፈሉት። 55.5 ለግብጽ፣ 18.5 ለሱዳን፣ 10 ቢሊዮን ደግሞ ለአስዋን ግድብ ወይም ከናስር ሀይቅ ለሚተነው 10 ቢሊዮን ተመደበ። ሌላኛው ተፋሰስ ሀገራት ምንም አልተመደበላቸው። እንግዲህ እነኝን ስምምነት ስናይ አንድ ቅኝ ግዛት በሌለበት የዛሬ የቅኝ ግዛትን ስምምነት ይዘን የምንሄድበት ምንም ምክንያት የለም። ሁለተኛ ስምምነቶቹ በተፋሰሱ ውስጥ ኢፍትሃዊ ናቸው፣ ምክንያቱም ለሌላኛው ተፋሰስ ምንም የመደቡት ውሃ የለም። ለሁለት ሀገር ብቻ ነው የመደቡት። ውስጡ ስንገባ ደግሞ ራሱ ኢፍትሃዊ ነው። በተደራደውንም ስምምነቱ በሚመለከታቸው አገራት መካከል ስናይ የግብጽን ስንደምር 55.5 አሉ እንጂ 65.5 ነው። ምክንያቱም አስዋን የነሱ ጉዳይ ነው እንጂ የሱዳን ጉዳይ አይደለም። ለሱዳን 18.5 ነው የመደበው እና በዛም ውስጡ ራሱ ስምምነቱ ኢፍትሃዊ የሆነ ስምምነት ነው። ሂደቱንም ስናይ ሁሉንም ሀገር አላሳተፈም። ስለዚህ የስምምነት ሁለቱን ሀገራት ነው እንጂ ሌላ ማንንም አይመለከትም። ማንንም የሚመለከተው ድንበራቸው ውስጥ የገባ ውሃ ካለ እሱን ሊመለከት ይችላል። ወደ ድንበራቸው ያልገባ ውሃ ላይ ግን ምንም ተፈጻሚነት የለውም። ከዛ ውጪ የተከተለውን መሪ ራሱ ስናይ በአሁኑ ጊዜ ውሃን 100% አንድ ተፋሰስ ውስጥ ያለውን ውሃ 100% መከፋፈል የሚደገፍ አይደለም። ምክንያቱም መጠባበቂያ መኖር መቻል አለበት። ሌላኛው ውሃን በውሃ መጠን መከፋፈል ራሷን የተለመደ አይደለም። ምክንያቱም የውሃ መጠን በጣም ነው የሚዛባው በየአመቱ። እነሱ አሁን 55.5 18.5 ብሎ ተከፋፍሏል። ስንደምራቸው እነኝን አንድ ላይ 84 ቢሊዮን ይመጣሉ። ግን የናይል ውሃ እኮ 30 ሁሉ የሆነበት ጊዜ አለ። የናይል ውሃ 30 ቢሊዮን የሆነበት ጊዜ ምንድን ነው የሚያደርጉት? ወደ ግጭት ነው የሚያመራው እንደዚህ አይነት የውሃ ክፍፍሎች። የተፋሰሱን ስነ ምህዳር ያካተተ አይደለም። ምንም አይነት ዓለም አቀፍ መርሆን የተከተለ አይደለም። ዓለም አቀፍ ሕግን የተከተለ አይደለም። በዛ የተነሳ ተቀባይነቱ በጣም ችግር ላይ ነው። 1999 እንደ ነጮች አቆጣጠር እኛ ጋር 1992 ይመስለኛል። በዛን ወቅት ያው በኢትዮጵያ ውትወታ ተፋሰሱ ላይ ፍትሐዊና ምክንያታዊ የውሃ አጠቃቀም መስፈን አለበት በሚል የላይኛው ተፋሰስ ሀገሮችን በማግባባት የተባበሩት መንግስታት የልማት ድርጅት ዩኤንዲፒ እሱም ድጋፍ ይሰጥ ስለነበረ ለዚህ ጉዳይ ትኩረት ተሰጥቶ ያው ድርድር ተጀመረ። 1997 13 ዓመት ድርድር ከተካሄደ በኋላ ይሄ የናይል ተፋሰስ የትብብር ማዕቀፍ ስምምነት ለፍርማ ቀረበ። እንግዲህ ሂደቱን ስናይ ሂደቱ ሙሉ በሙሉ ዓለም አቀፍ ተሞክሮን ዓለም አቀፋዊ መርሆችን የተከተለ ነው። ሁሉም አገራት ተሳትፈውበታል። ኤሪትሪያ መሳተፍ መብቷ ነበረ፣ ግን ፍቃደኛ አልነበረችም። በታዛቢነት እቀጥላለሁ ብሎ ግን ታዛቢነቱንም አልተሳተፉበትም። ታዛቢንን ከማለት ውጪ ደቡብ ሱዳን ያው በወቅቱ ስላልነበረች እንደ ሉዓላዊ ሀገር አልነበረችም። ስለዚህ እንደ አንድ ሉዓላዊ ሀገር አልተደራደረችም። ግን ከሱዳን ጋር ሆኖ በጋራ ነው የተደራደሩት። ስለዚህ ደቡብ ሱዳንም በዚህ ጉዳይ ላይ ድርድሩ ላይ ነበረች። ያልተሳተፈ ሀገር የለም። ዓለም አቀፍ ሕግንም ዓለም አቀፍ ተሞክሮንም መልካም ተሞክሮችን ያካተተ መደረግ ያለባቸው ነገር በሙሉ ተደርጎ ሁሉም ሀገራት ወደ ስምምነት እንዲመጡ እስከ መጨረሻ ድረስ ጥረት ተደርጓል።
ይሁን እንጂ መጨረሻ ላይ ያው ድርድር ስምምነቱ ወደ ይሁን ወደ መሆን መምጣት ሲጀምር ግብጾች መጀመሪያ ላይ ድርድሩን ሲጀምሩ የገመቱት ጉዳይ እንደተጠበቁት ሊሆን አልቻለም። ምክንያቱም እነሱ ወደ ድርድሩ ሲገቡ የነበራቸው እምነት በዚህ ስምምነት ሽፋን ከላይኛው ተፋሰስ ሀገራት በተለይ ከኢትዮጵያ እነሱ አለን የሚሉትን የናይል ውሃ ላይ አለን የሚሉትን ታሪካዊ መብት ኢትዮጵያ እንድትቀበል እናደርጋለን ብለው ነበር የገቡት። ያ ሳይሆን ቀርቶ ግን ስምምነቱ ይዞ የወጣው ፍትሐዊና ምክንያታዊ የውሃ አጠቃቀምንና በሌሎች ላይ ጉልህ ጉዳት አለማድረስ የሚለውን የዓለም አቀፍ ሕግ ድንጋጌ ነው ይዞ የመጣው። አልተመቻቸውም ያ። ስለዚህ መጨረሻ ላይ ስምምነቱን ወደ ኋላ ለመመለስ እንቅስቃሴ ጀመሩ። ይህ ሁኔታ ደግሞ ሲኖር ሲከሰት ያለው አማራጭ በስምምነቱ በድርድሩ ላይ ተሳትፎ የተስማሙ ሀገራት ወደፊት መሄድ ነበረባቸው። በጣም ረጅም ርቀት ተጉዟል። ግብጽንና ሱዳንን ለማካተት ተፈርሞ አንድ ላይ እንደሄዱ ከስምምነቱ ውስጥ የተወሰነ አንቀጽ ንዑስ አንቀጽ ወደ ማውጣት ሁሉ ሄዷል። አውጥቶ ወደፊት ሊደረደሩበት ያው መጨረሻ ላይ አንቀበልም ስሉ ስድስት ሀገራት ስምምነቱን ፈርመው ወደ ማስደቀ ሄዱበት ሁኔታ ነው ያለው። ራሱ ስምምነቱን የሚለው ምንድነው ከተደራዳሪዎቹ ሁለት ሶስተኛው ከፈረመ ወደ ማስደቀ መሄድ ይቻላል በሚል 2014 በነጮች አቆጣጠር ስምምነቱ ክፍት ሆነ። ለአንድ ዓመት ስድስት ሀገራት ፈረሙ ወደ ማስደቀ ሄዱ። ከስድስቱ ከፈራሚዎች አምስቱ አጽድቀውታል። እንግዲህ አንድ ሀገር ነበር የቀረው፣ ኬንያ። ኬንያ እየተጠበቀ እያለ ደቡብ ሱዳን ሉዓላዊ ሀገር ስለሆነች ቀጥታ በማጽደቅ ስድስተኛ ሀገር ሆናለች። እንግዲህ አሁን እነሱ ፈርመው የፈረሙበትን ሰነድ አፍሪካ ህብረት ካኖሩ በ60ኛው ቀን አፍሪካ ህብረት ሀገራቶቹን ያሳውቅና ቀጣይ ስራ ኮሚሽን አቋቁመው ወደ ተግባር ወደ ቀሪ ስራዎች እንዲገቡ ነው የሚሆነው። እንግዲህ የስምምነት ዓለም አቀፍ እንዳነሳሁት ዓለም አቀፍ ተመክሮችን ዓለም አቀፍ መርሆችን ሁሉንም አገር ያሳተፈ በእኩልነት በሉዓላዊነት ሀገራት እንዲሳተፉ ያደረገ ስለሆነ ሁለቱን ስምምነቶች ጎን ለጎን ስናያቸው ከፍተኛ ሚዛን የሚደፋ ይመስለኛል። ይሄኛው ያኛውን ስምምነት ውድቅና ጠፊ ማድረግ አይቻልም። ሁለቱ ሀገራት ይዞት መሄድ ይችላሉ። ግን የሚገዛው ያ ስምምነት የሚገዛው ግን ድንበራቸው ውስጥ የገባውን ውሃ ነው እንጂ ድንበራቸው ውስጥ ያለውን ወይም ሙሉ ተፋሰስ ውስጥ ያለውን ውሃ ማስተዳደርም መግዛትም መቆጣጠርም አይችልም። ስለዚህ በሌሎች ይህን ስምምነት ባጸደቁ ሀገራት ዘንድ ምንም ተቀባይነት የለውም። ዓለምም ፍትሐዊ ከሆነች ሁለቱን ሚዛን ላይ አድርጋ ካየችው እነዛ ስምምነቶች ውድቅና ጠፊ ነው የሚሆኑ፣ ተቀባይነት አይኖራቸውም። ከዚህ በኋላ በአብዛኛው እንደ መመዘኛ ተፋሰሱ ውስጥ ለሚደረጉ ስራዎች እንደ መመዘኛ የሚያገለግሉ ይሄኛው አሁን ወደ ተግባር እየገባ ያለው ስምምነት ነው የሚል እምነት ነው ያለኝ። እንግዲህ የአባይ ጉዳይ ሲነሳ ኢትዮጵያ በጣም ረጅም ርቀት በድርድር ሂደት ውስጥ የተሳተፈችበት በጣም ትልልቅ የሚባሉ ጫናዎችን ተቋቁማ ወደፊት የመጣችበት ሁኔታዎች አሉና የድርድር ሂደቱ በጣም ረጅም በዛው ልክ ደግሞ አሰልችም የነበረበት ሁኔታን እንመለከታለን። እና ያለመታከት በአባይ ዙሪያ ላይ ቀና የፍላጎት ኖሯት ሌሎቹ ለድርድር ፈቃደኛ ባይሆኑም እሷ ግን ከፍተኛ የሆነ ጫናዎችን እየተቋቋመች ለድርድሩ መሳካት አሁንም ወደፊትም ቀና ያመለካከት እንዳላት እየገለጸች ያለችበት ሁኔታ አለና ለምንድን ነው ኢትዮጵያ ዛሬ ስለ ቀይ ባህር እንደራደር የባህር በር ያስፈልገኛል በቀንዱ ካለው ነባራዊ ሁኔታ አኳያ ወደ ቀይ ባህር መቅረብ የባህር በር ማግኘት አለብኝ ስትል ለምንድን ነው ይሄ ጥያቄ ቅቡልነት ላይ ያገኝ የቻለው? ቀደም ሲል እሷ ያሳየችውን አይነት ተነሳሽነት ለምንድን ነው በቀንዱ ሀገራት ዙሪያ ሊታይ ያልቻለው? የድንበር ተሻጋሪ ወንዞች መጠቀም ካስፈለገ መተባበር መደራደር ግዴታ ነው። ያ ግዴታ ነው። ያንን ግዴታ በተለይ ናይል ላይ በተገቢ ሁኔታ ተወጥተነዋል። ይህን ውሃ ተደራድሮ በጋራ መጠቀም ከተቻለ በጋራ ማደግ ይቻላል።
ተደራድሮ ግን በጋራ መጠቀም ካልተቻለ ወደ ግጭት ወደ ፍጥጫ ነው የሚከደው። ምክንያቱም በወንዞቹ ላይ ህይወት ተመስርቷል። ስለዚህ አገራቶቹን ያስተሳስራል፣ አገራቶቹን ወደ ላቀ ደረጃ ያደርሳል፣ ግንኙነታቸውን ወደ ላቀ ደረጃ ያደርሳል። ለምሳሌ ሱዳንን እንደ ምሳሌ ማንሳት እንችላለን። የዛሬውን ሱዳን ሳይሆን የትናንትናውን ሱዳን። ትናንትና በተለይ ፕሬዚደንት ኡመር አልባሽር ስልጣን ላይ በነበሩበት ወቅት በወንዙ የተነሳ የተፈጠረው ግንኙነት ከኢትዮጵያ ጋር ወደ ላቀ ደረጃ ደርሶ ነበር። ምናልባትም የመጨረሻ የስልጣን ደረጃ ወቅታቸውን ስናይ ከኢትዮጵያ ጋር እስከ ኢትዮጵያ ሱዳንን መንካት ኢትዮጵያን መንካት ነው፣ ኢትዮጵያን መንካት ሱዳንን መንካት ነው፣ ወይንም ሁለት አንዱን ማጥቃት ሌላውን እንደ ማጥቃት ነው እስከ ማለት ድረስ የተስማማንበት ሁኔታ ነው ያለ። በወታደራዊ፣ በደህንነት፣ በኢኮኖሚ፣ በመሰረተ ልማት በጣም ዘርፈ ብዙ ግንኙነቶች ተፈጥሮ ነበር እና በዛን ወቅት ሱዳኖች ለምሳሌ ተመሳሳይ ጥያቄ ያነሱ ነበር። ምናልባትም ሱዳን ውስጥ በጣም ወሳኝ የነበሩ የፕሬዚደንት ኡመር አልባሽር ቀኝ እጅ የነበሩ ሰው መጨረሻም ላይ ጠቅላይ ሚኒስትር ሆኖ የሆኑት የውሃ ሚኒስትር ሙዕታዝ ሙሳ ይባላሉ። አምባሳደር ሙዕታዝ ሙሳ ይህን ጥያቄ ያነሱ ነበረ። ለምንድን ነው ለኢትዮጵያ የባህር ኢትዮጵያ ወደብ ሰጠናት ቀይ ባህር ላይ ማትጠቀመው? ለባህር ኃይልም ለወደብም መጠቀም ትችላለች የሚል ጥያቄ ያነሱ ነበር እና በወቅቱ ይህ ጉዳይ ወደ ተለያዩ ከኢትዮጵያ መስሪያ ቤቶች መጥቶ ነበረ መረጃው። እና ያው ብዙም እንትን ይሁንታ አልነበረም በወቅቱ። እስከ የባቡር መስመር እስከ ድንበር ድረስ እነሱ ይሰራሉ፣ ከዛ የሀገር ውስጥ ያለውን ኢትዮጵያ ትሰራለች የሚልና ይሄ የመጣው እንዲህ አይነት ጥያቄ እንዲህ አይነት ሀሳብ የመጀመሪያ ሀሳብ በጽንሰ ሀሳብ ደረጃ ነው የተነሳው። የመጣው ግን ያ የላቀ ግንኙነታችን በውሃ ላይ የተመሰረተ ውሃ ላይ ተመስርቶ ወደ ሌሎች የተዘዋወረው ግንኙነታችን የፈጠረው ነው። እንግዲህ ይህ ነገር ቶሎም ምላሽ አላገኘም፣ በእኛ በኩል ምላሽ አልተሰጠም ቶሎም። ወዲያው ደግሞ ያው የሱዳን መንግስትም ብዙ አልቆየም ከዛ በኋላ ወደዛ አልሄደም። እና አሁንም ማለት የፈለኩት ምንድን ነው ይህን ነገር ከድንበር ተሻጋሪ ውሃዎች ጋር ብቻ ካያያዝ ነው ምናልባትም በድንበር ተሻጋሪ ውሃዎች ላይ ያለንን ግንኙነት ሊያሻክር ይችላል። ስለዚህ ድንበር ተሻጋሪ ውሃ ላይ ተመስርተን ከነኚህ ሀገራት ጋር ግንኙነታችን እኔ ወደ ላቀ ደረጃ ማሸጋገሩ የተሻለ ይመስለኛል። ወደ ላቀ ደረጃ ግንኙነታችን ከተሻገረ እነሱ በእኛ ላይ ያላቸው ፍላጎት ከፍተኛ ከሆነ፣ የእኛም ፍላጎት በእነሱ ላይ ያለን ፍላጎት ከፍተኛ ከሆነ አንደኛው በሌላኛው ላይ ለበርካታ ፍላጎቶች የሚመሰረት ከሆነ አገራቶቹን ማስተሳሰር ከተቻለ እኔ ይህ የሚቸግር አይመስለኝም። ራሳቸው አገራቶቹ ወደዛ የሚያመሩ ነው የሚሆነው። ይህ ግን መሆን ያለበት አንድ የጋራ ተጠቃሚነት መርህ ላይ፣ ሁለት በሰላም ላይ፣ በመረጋጋት ላይ፣ በመስማማት ላይ፣ በነኚህ ላይ ነው መሆን ያለበት። እንግዲህ የምነሱ በርካታ ነገሮች አሉ። ማለት ብዙ ጊዜ በሚዲያ ስሰማ እንዲህ የሚቀላቀሉ ነገሮች አሉ። አንደኛው የወደብ ተጠቃሚነት የወደብን አገልግሎት ማግኘት አለ፣ አሁን ከጅቡቲ እንደምናገኘው አይነት ማለት ነው። ሌላኛው ደግሞ ወደብ አግኝቶ ወደቡን አልምቶ ያንን የመጠቀም ጉዳይ አለ፣ ለምሳሌ ሱዳን ያነሳቸው አይነት ማለት ነው። ሶስተኛው የባህር በር ነው። የባህር በር ደግሞ ከነኚህ የተለየ ነው። ምክንያቱም የባህር በር ሲባል ወደብ ማግኘት ብቻ አይደለም። የባህር በር ካልን ወደቡን አካቶ ከወደቡ ጋር በተያያዘ ወሽመጥ እስከ ኢትዮጵያ ድረስ የሚመጣ ወሽመጥ ቦታ መኖር መቻል አለበት። እንደ ኢትዮጵያ ሉዓላዊ አካል የሚታይ እኛ የምናስተዳድረው ማለት ነው። እነዚህ ሶስት ኮንሰፕቶች ናቸው። የባህር ወደብ አገልግሎት ማግኘት ያለ መብታችን ነው። ይህን መብታችን ግን ግዴታዎችም አሉት። ያ የወደቡን አገልግሎት የሚሰጠው አካል የሚያስቀምጣቸውን በዓለም አቀፍ ሕግ የተቀመጡ ግዴታዎች አሉ። እነዛን አሟልተን የምንጠቀም ነው የሚሆነው። የባህር ወደብ ማግኘትና የባህር በር ማግኘት ግን ግንኙነትን ወደ ላቀ ደረጃ ማድረስ የሚያስፈልገው ይመስለኛል። ወንዙ ወደዛ ያሸጋግረናል።
ወንዙ የምንፈጥሮን ግንኙነት በወንዙ ላይ የምናደርገው ስምምነት በወንዙን በጋራ በመጠቀም በዛ ግንኙነታችንን ወደ ኢኮኖሚ ወደ ወታደራዊ ወደ ዳንነት ወደ ኢንቨስትመንት ከወሰድን ያማይመታበት ምንም ምክንያት የለም። ግን በጥንቃቄ መያዝ አለበት ያልኩት ለምንድን ነው? በጥንቃቄ ካልተያዘ በድንበር ተሻጋሪ ወንዝ ላይ ያለንን ግንኙነት ምናልባት ሊያውቀው ይችላል የሚል ስጋት ስላለኝ ነው። ግን ወንዝ ወደዛ ለማዳረስ ትልቅ መነሻ ነው የሚል እምነት ነው ያለኝ። እንግዲህ ግንኙነትን ወደ ላቀ ደረጃ ማሸጋገር እኛም በመላሹ የምናገኘው የምንፈልገውን ነገር ለማግኘት እድል ይፈጥራል የሚል ሐሳብ ነው ያነሱት። እንደውም አንዳንድ ጥናቶችን እየተመለከትኩ ነበር። በአባይ ዙሪያ የሚነሱ አለመግባባቶችን፣ የሚነሱ ዝግቦችን፣ የሚነሱ ፍትጊያዎችን ሊቀንስ ይችላል፣ መፍትሄ ሊሰጥ ይችላል ተብሎ እየተነገረ ያለ በጥናትም የተረጋገጠ ነገር ይህ የኢነርጂ ግብይት ወይንም ደግሞ የኤሌክትሪክ ኃይል ግብይት ሀገራቱን ሊያስተሳስር ግንኙነታቸውን ወደ ላቀ ደረጃ ሊያጠናክረው ይችላል የሚሉ ጥናቶች እየወጡ ናቸው ያሉት። ምክንያቱም የአባይ ውሃ ለዘመናት የጭቅጭቅ ምዕራፍ ሆኖ ነው የቀጠለው። ይህንን ግን ደግሞ ተስፋ ሰጪ እንደ ብርሃን ማየትም ደግሞ አስፈላጊ በመሆኑ አሁን ላይ እየወጡ ያሉ ጥናቶች የኢነርጂ ግብይቱን በቀጠናው ላይ ማስፋፋት ከተቻለ የባባይ ላይ የሚደረጉ ግጭቶች ይቀንሳሉ የሚል አመለካከት አለ በስፋትና ኢትዮጵያ በዚህ ረገድ ምን እየሰራች ነው? ወደፊትስ እንደዚህ አይነት ተስፋ አለ ወይ? እኛ በቀይ ባህር ብቻ ሳይሆን በኤደን ባህረ ሰላጤ እንደዚሁም በህንድ ውቅያኖስም የባህር በር ብናገኝ አንጠላም። ግን ደግሞ ወደዛ የሚያደርሰን ወደዛ የሚያሸጋግረንን ስራዎች ለመስራት ደግሞ አሁን ያለን ወደ መገባደዱ የደረሰ በአፍሪካ ተምሳሌት የሆነ እጅግ በጣም ትልቅ የሆነ ፕሮጀክት አለን። ፕሮጀክቱ የኢትዮጵያ ህዳሴ ግድብ ነው። ይህንን ታላቁን የኢትዮጵያ ህዳሴ ግድብ ደግሞ እንዴት ነው ቀደም ሲል ወዳነሳዋቸው ነጥቦች እንደ መሸጋገሪያ ድልድይ ልንጠቀመው የምንችለው? እንግዲህ ከግብጽ ጋር ያው በተለያየ መድረክ ላይ ድርድሮች ተካሂደዋል። ለምሳሌ 1950 የናይል ተፋሰስ የትብብር ማዕቀፍ ስምምነትን በምንወስድበት ወቅት መሰረታዊ ድንጋጌዎቹ በተፋሰሱ ውስጥ ፍትሐዊና ምክንያታዊ የውሃ አጠቃቀም ማስፈን ይላል። ያ ማለት ምን ማለት ነው? እያንዳንዱ አገር በድንበሩ ውስጥ ያለውን ውሃ የመጠቀም ሉዓላዊ መብት እንዳለው ያሳይና ይህንን ሉዓላዊ መብት ተግባራዊ ስታደርግ ግን በሌሎች ላይ ጉልህ ጉዳት ያለማድረስንም ግዴታ ይጥላል። ይህ በዓለም አቀፍ ደረጃ ተቀባይነት ያለው በአሁኑ ጊዜ የዓለም አቀፍ የዘልማድ ህግ ነው ተብሎ የተወሰደ ነው። ሁሉም ሀገራት ይስማማሉ። በዚህ ላይ የሚያዩት ኢትዮጵያ ውሃ ከተጠቀመች እኛን ይቀንስብናል ብለው ነው የሚያዩት። በአንድ አቅጣጫ ብቻ ነው እያዩ ያሉት። ወይንም የላኛው ተፋሰስ ሀገራት ውሃ መጠቀም ሲጀምሩ እኛ ከምንጠቀመው ውሃ ይቀንስብናል ብለው ነው የሚያዩት። ለዚህ ከስምምነቱ ይሸሻሉ። ግድቡም ላይ ላለመስማማት ትልቅ ችግር የፈጠረው ምንድን ነው? እነሱ ለግድቡ የግድቡን ተጽዕኖ የሚለኩት በ1959 ስምምነቱ የ1959 ስምምነት ለእነሱ በሰጠው የውሃ ኮታ ላይ ነው። ያን ደግሞ ኢትዮጵያ አትቀበልም። ስለዚህ እዚህ ውሃው ከተያዘ እዚያ ይቀንሳል የሚል እምነት አላቸው። ግን ተፋሰስን ያማከለ አንድ ስምምነት ወደዚያ ያመራል ማለት አይደለም። ዋናው አገራቶቹ ከተማመኑ፣ አገራቶቹ ከተባበሩ እንዲያውም ተጨማሪ ውሃ የሚያገኙበት እድል ነው የሚፈጠረው። ለምሳሌ ምን ማንሳት ይቻላል? ግብጽና ሱዳን ውስጥ ያሉ ግድቦች እስከ 20 ቢሊዮን ሜትር ኩብ ውሃ በአመት ያጠናሉ። በትነት ይጠፋል። ስምምነት ካለን፣ መተማመን ካለን፣ መተባበር ካለን እዚህ አባይ ሸለቆ ውስጥ ተከታታይ ግድቦችን ብንሰራ ሱዳንና ግብጽ ውስጥ ያሉ ግድቦች የሚያቆሩትን ውሃ እዚህ ማቆር ይቻላል። በትነት የሚጠፋ ውሃ ግን እስከ 4 ቢሊዮን ሜትር ኩብ ቢሆን ነው። ያ ማለት እስከ 16 ቢሊዮን ሜትር ኩብ ውሃ ማዳን ይቻላል። ይህ ደግሞ ኢትዮጵያ አባይ ውስጥ መጠቀም ከምትችለው ውሃ በላይ ነው። ስለዚህ ተጨማሪ ውሃ የሚሄድበት ሁኔታ አለ እና ሰፋ አድርገን ካየ ነው ስምምነቱም ቢሆን ውሃ አጠቃቀም ላይ ብቻ ሳይሆን የውሃ ጥበቃውንም እንክብካቤውንም አስተዳደሩንም ስለሚያካትት ተጨማሪ ውሃ ይሰጣቸዋል እንጂ አይጎዳቸውም። እና ያንን እነሱ ስላልፈለጉ ያው የወጡበት ሁኔታ ነው ያለው።
የዳሴ ግድብ ውሃ የሚጠቀም መሰረተ ልማት አይደለም። ውሃ ያከማቻል፣ ኃይል ያመነጫል። ስለዚህ የኢትዮጵያ መሰረታዊ ፍላጎት ኃይል ማመንጨት ነው። የነሱ ውሃ ነው። ስለዚህ ኃይል ካመነጨ በኋላ ወደ ውሃው እኮ ወደዛ ነው የሚሄደው። ስለዚህ እንደተባለውም ድርድሩም ሆነ የወደፊት ግንኙነታችን በኃይል ንግድ ላይ ነው መሆን ያለበት። የኃይል ንግድ ከአሁን በፊት በጋራ አካሄደናል። በዚህ በናይል ትብብር መድረክ ወይም ናይል ቤዝን ኢኒሽቲቭ አማካኝነት በሶስቱ ሀገራት መካከል የኃይል ንግድ ጥናት ተካሂዶ ሁለቱም ሀገራት ማለትም ግብጽም ሱዳንም እስከ 3500 ሜጋዋት ኃይል ከኢትዮጵያ ለመግዛት ተስማምተዋል። ይህ ጥናቱ አልቆ ሚኒስትሮቹ ተስማምተው የተቀመጠ ሰነድ አለ፣ የጸደቀ ሰነድ ነው። ስለዚህ የኃይል ፍላጎት ኃይል ከኢትዮጵያ ለመግዛት ፍላጎት አላቸው። የኃይል ፍላጎት ደግሞ የኃይል ንግድ ደግሞ አዲስ አይደለም። በኢትዮጵያና በሱዳን መካከል እንደ አውሮፓ አቆጣጠር ከ2013 ጀምሮ እየተካሄደ ነው ያለው። ይህም ጥናት የተጠናው በነገራችን ላይ በናይል ትብብር መድረክ ወይ ናይል ቢዝን ኢኒሽቲቭ አዲስ አበባ ላይ ያለው ጽህፈት ቤት ኢንትሮ የሚባለው እሱ ነው ያጠናው። ሁለቱ ሀገራት በኃይል ተገናኝተው ላለፉት ምናልባት 10 ዓመታት ኢትዮጵያ ለሱዳን ኃይል እየሸጠች ነው ያለችው። ግብጽ የኃይል እጥረት አለባት። በአሁኑ ጊዜ ከፍተኛ የኃይል እጥረት ነው ያለባት። ግብጽ አሁን 60,000 ሜጋዋት ነው የምታመነጨው የማመንጨት አቅሟ። ከዛ ውስጥ ከአስዋን ግድብ 2100 ሜጋዋት ነው የምታመነጨው። ሌላውን ትንሽ ከንፋስ እና ከፀሐይ፣ በአብዛኛው ግን ከተፈጥሮ ጋዝ ነው የሚያመነጩት። እና የተፈጥሮ ጋዝ እነሱ የጋዝ ማመንጫዎቻቸው በጣም ተዳክመዋል። ከእስራኤል ነበር የምትገዛው ብዙ የተፈጥሮ ጋዝ እና ያ እስራኤል በዚህ ከኦክቶበር 7ቱ ጦር ግጭት በኋላ ወደ ግብጽ ነዳጅ መሸጡን አቁማለች። በዚህ የተነሳውን ግብጽ ውስጥ በጣም ከፍተኛ የኃይል እጥረት አለ። ቢያንስ እንደ እያንዳንዱ ግብጻዊ በቀን ለ2 ሰዓት የኤሌክትሪክ አገልግሎት አያገኝም። ያን ደግሞ እንደ ኢትዮጵያ ማየት የለብንም። በጋው ውስጥ ግብጽ የሙቀት ደረጃ የት እንደሚደርስ ይታወቃል። ያለ ኤሲ መኖር አይቻልም፣ ያለ ማቀዝቀዣ እና ከፍተኛ ኃይል ፍላጎት አላቸው። ሱዳን ከፍተኛ አልተረጋጋችም እንጂ ስትረጋጋ ከፍተኛ ኃይል ፍላጎት አላት። ሌሎችም ኬንያም ትፈልጋለች፣ እነ ታንዛኒያ፣ ሩዋንዳ፣ ቡሩንዲ፣ ኢቨን ዩጋንዳም ትፈልጋለች ኃይል፣ ደቡብ ሱዳን ትፈልጋለች። ኢትዮጵያ ውስጥ ከፍተኛ ኃይል ማመንጨት አቅም አለ። ከፍተኛ አቅም ነው ያለው። እስከ 45,000 ሜጋዋት የማመንጨት አቅም አለ። ያንን ወደ ኃይል ስንቀይሮ በጣም ከፍተኛ ነው የሚሆነው። ይህንን ኃይል ለነኚህ ሀገራት በመሸጥ በሀገራቶቹ መካከል እርስ በርስ መተሳሰርን መፍጠር ይቻላል። ኃይል ደግሞ ዝም ብሎ እንደ ኃይል መታየት የለበትም። አሁን ብዙ ጊዜ ኃይል ሲባል ኤሌክትሪክ ኃይል ይሸጣል፣ እዛው የሚያቆም አይደለም። ያ ኃይል የሀገራቶቹን ኢንዱስትሪ ያነቃቃል፣ ግብርና ያሳድጋል፣ ለመጠጥ ውሃ ይሆናል፣ ለሆስፒታሎች ይሆናል። የሰዎችን እያንዳንዱን ቤት የሚያንኳኳ ነው። እያንዳንዱን ነዋሪ ከጨለማ ያወጣል። ከሕክምና ጋር፣ ከትምህርት ጋር፣ ከቴክኖሎጂ ጋር የማይገናኝበት ሁኔታ የለም እና በዛ መልኩ ታይቶ ለሁሉም አገር ለግብጽም፣ ለሱዳንም፣ ለሌሎችም ለምሳሌ እንትናን ማንሳት እንችላለን። 2015 ላይ በግብጽ ሱዳንና ኢትዮጵያ ህዳሴ ግድብን በተመለከተ የተገባው ስምምነት የመርሆች መግለጫ ስምምነት ወይም ዲኦፒ የሚባለው ላይ አንቀጽ 7 ግብጽና ሱዳን ከህዳሴ ግድብ የሚመነጨውን ኃይል የመግዛት ቅድሚያ ይኖራቸዋል ይላል። ቅድሚያ እንዲሰጣቸው ሁሉ የጠየቁበት ሁኔታ ነው ያለው። ለዚህ ሲባል የህዳሴ ግድብን በተመለከተ ድርድሩን በኃይል ንግድ፣ በኃይል ሽያጭ ላይ፣ በኃይል ግንኙነት ላይ ቢደረግ እሱ ላይ ተመስርቶ ከግድቡ የሚለቀቀውን ውሃ ማወቅ ይችላሉ። እነሱ ፍላጎታቸው ውሃ ላይ ከሆነ ውሃውንም ማወቅ ይችላሉ። ምክንያቱም ከዛ በታች ከግድቡ በታች ኢትዮጵያ ለመስኖ የምትጠቀምበት ምንም ቦታ የላትም። ስለዚህ ውሃው ይሄዳል። ውሃውንም ማወቅ ይችላሉ። እነሱ ፍላጎታቸው ውሃ ላይ ነው። ኃይልንም ይፈልጋሉ። ስለዚህ ኃይሉንም ማግኘት ይችላሉ። ኢትዮጵያ ኃይል ማመንጨት ነው ፍላጎቷ። በዛ ላይ ያተኮረ ድርድር ከተካሄደ በፍላጎት ላይ የተመሰረተ ከሆነ እኔ በአጭሩ የሚቋጭም ይመስለኛል። ዘላቂም የሚሆን ነው የሚሆነው። በጣም አመሰግናለሁ። በእኔ በኩል ያሉ ጉዳዮችን ጨርሻለሁ። ግን እኛ ቀይ ባህረኛ፣ ውሃኛ፣ አባይኛ፣ ቀንድኛ እያለን ነው ሀሳቦችን የምናነሳው በዚህ ፕሮግራምና እንደ 2 ደቂቃ ልስጦትና የመደምደሚያ ሀሳብ ይሰጡኝ። ያው ቅድም እንዳነሳሁት አንደኛ እነኚህ የወሰን ተሻጋሪ ውሃዎች በአገራቶች መካከል ያለውን ግንኙነት ወደ ላቀ ደረጃ የማሸጋገር
አቅም ስላላቸው ከሁሉም አገራት ጋር በቃ ምንገናኝበት አገራት ጋር ፈጠነን ወደ ትብብር ወደ ስምምነት መግባት አንድ ይመስለኛል። እንግዲህ ሌላው ትልቅ እኔ ትኩረት መሰጠት ያለበት እንደ አንድ ዜጋ ምለው ምንድነው በአሁኑ ጊዜ የባህር በር ወይንም የባህር ወደብ አገልግሎት እናገኛለን፣ ግን ወይ የባህር በር የለንም። ያንን ለማግኘት እኔ መሰራት ያለባቸው መሰረታዊ ጉዳዮች አሉ ይመስለኛል። እንደ አንድ ዜጋ ነው የምናገረው፣ እንደ አንድ የውሃ ባለሙያ ሳይሆንና አንድ ሰላም መፍጠር ነው። በአገር ውስጥ ሁለንተናዊ ሰላም ካለ ኢኮኖሚያችንን ወደ ላቀ ደረጃ ካሸጋገርን፣ መልካም መስተዳደር ዲሞክራሲ መፍጠር ከተቻለ የባህር በር በራሱ ይመጣል። እኔ በራሱ የሚመጣ ይመስለኛል። በርካታ አሜሪካ እኮ ገናናው አሜሪካ የተሰፋች ሀገር እኮ ነች። በርካታ የአሜሪካ ግዛቶች እኮ በግዢ ነው የተገኙት። አላስካን ከራሽያ ነው የገዙት። ሉዚኒያ የሚባለውን አካባቢ ከፈረንሳይ ነው የገዙት። የተወሰኑን ከሜክሲኮ ገዝቶ በኃይል ነው የወሰዱት። ዛሬ እነኚህ ሀገራት አንድ ላይ ያሰራቸው ምንድን ነው? አሜሪካ የፈጠረችው ከፍተኛ ኢኮኖሚ፣ ከፍተኛ ሰላም እና ዲሞክራሲ አንድ ላይ አስተሳስሯቸዋል። አሁን ኦሎምፒክ ላይ እንግሊዝ ታላቋ ብሪታንያን ብላ ነው የምትሳተፈው። አራት ሀገሮች አንድ ላይ ተሳስረው ነው ያሉት። እንግሊዝ አለች፣ ዌልስ አለች፣ ኖርዝ አይርላንድ አለ፣ ስኮትላንድ አለ። እነኚህ ሀገራትን አንድ ላይ አስተሳስሮ በተደጋጋሚ ስኮትላንድ በተለይ የመገንጠል ጥያቄ ታነሳለች፣ ግን ህዝቡ አንቀበልም ነው የሚለው። ምክንያቱም ከእንግሊዝ ጋር ሲሆኑ ሰላም አለ፣ ኢኮኖሚ እድገት አለ፣ ዲሞክራሲ አለ። ካናዳ ብንሄድ በኪውቤክ የምትባል የፈረንሳይኛ ተናጋሪ ግዛት በየጊዜው ሪፈረንደም ይካሄዳል። ግን ይህን ፍለጋ የመለየት ፍላጎቱ የለም። ያ ማለትን ማለት ነው ይሄ ከተፈጠረ የሄደን ቢሆን መምጣቱ አይቀርም። ስለዚህ እኔ እዛ ላይ አተኩረን ብንሰራ ሁለቱንም አቅጣጫ መከተል አማራጭ ይመስለኛል። ኢትዮጵያ ውስጥ ሰላም መፍጠር፣ ኢኮኖሚ ማሳደግ፣ መልካም አስተዳደርን ማምጣት ዲሞክራሲን ማለት ነው። በሌሎቹ ግን ከሌሎቹ ጋር በተለይ ወንዙ በብዛት ከሚያገናኘን ጋር ወንዙን ተጠቅመን ግንኙነታችንን ወደ ላቀ ደረጃ ብናደርስ የፍላጎታችንን ለማሳካት ትልቅ እርምጃ የሚሆን ይመስለኛል። የውሃ ሀብት አስተዳደር ተመራማሪ አቶ ፈቃ አህመድ ነጋሽ እዚህ ድረስ መጥተው በቀይ ባህር እንደዚሁም በውሃ ሀብታችን ዙሪያ ያለውን አታይ ሀሳብ ስላጋሩን እጅግ አድርጌ ነው ማመሰግኖት። አመሰግናለሁ። ተመልካቾች የዛሬው ቀይ ባህረኛ መሰናዶ የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት ከተለየ እንግዳ ከተለየ ርዕሰ ጉዳይ ጋር የምንገናኝ ይሆናል። የዛሬውን እዚህ ጋር አበቃን። ደረሰ አማረ ፕሮግራሙን በማዘጋጀት በማቅረብ አብሬያችሁ ነበርኩ። መልካም ጊዜ እየተመኘን እዚህ ጋር እንሰናበታችኋለን።